እኔ በሚኒሊክ ኤግዛምፕልነት ነው ጠቅላይ ሚኒስትር አብይ አገሪቷን ከሆነ መከራ ማሻገር አለባቸው ብዬ ማምነው። እስላምና ክርስቲያን ቆሞ እርስ በርስ እንዲተራረድ ነው ያደረጉት። አስገድዶ ደፍሯል፣ ህፃናትን ረሽኗል፣ ወላጆችን መንብሏል። ትግራይ ህዝብ አእምሮ ላይ ሌላ ፕሮግራም ጭነህ ነው ይህን ነገር የምታስበው ማለት ነው። ያው ወደንም ጠላንም ለእኛም ብለው ይሁን ለራሳቸው ብለው ጦርነት ውስጥ ገብተዋል። የኤርትራን መንግስት እጅ እንደመንከስ ነው የማየው። አሁን ኢትዮጵያ አሸነፈች ማለት we are the loser ብለው ነው የሚያስቡት። አዲስ አበባ ዝም ባይ ዘ ወይ ትንሿ ኢትዮጵያ ማለት መንግስት እውነቱን ለመናገር የአዲስ አበባን ህዝብ እንደ ሳምፕል ተጠቅሞ ማለት ነው ኢትዮጵያ ፍላጎት ይሄ ነው ማለት መድፈር አለበት። የመጣው ለሰላምና ለድርድር አይደለም ለማስፈራራት ነው የመጣው። ቤተክርስቲያን መመስረት ወይም የሆነ ቤተ እምነት መመስረት ይመስላል ወይም የሙስሊምንትን ማቋቋም ይመስላል። ስራቸው እሱ አይደለም። ሽብርተኞችን ነው የሚያሰለጥኑት። አሜሪካ ምናልባት ለሚቀጥሉት 20 አመታት የሚሆን አጀንዳ ለጄፍሪ ፊልትማን ሰጥተዋለች። ሰውየው በጥረታ ሞጣ እንትን ማለ ወይም ደግሞ ተሻረ ምናምን ያቺ የ20 አመት ፕሮጀክት ኢትዮጵያ ላይ ከመፈጸም ወደ ኋላ አትል። ጠቅላይ ሚኒስትር አብይ ህጋዊ መሰረት አላቸው። ኢትዮጵያን አሸነፉ ማለት አፍሪካን አሸነፉ ማለት ነው። ዘ ሆል አፍሪካ ተሸነፈልኝ። ጠቅላይ ሚኒስትር አብይ ኖሩም አልኖሩም የኢትዮጵያ ህዝብ እንደ ህዝብ ትልቅ ታሪካዊ ፈተና ላይ ነው ያለው። የራስዋ የሚዲያ ፕላትፎርም ያስፈልጋታል የሚል እምነት አለኝ። በቃ ይሄ ምልክት ነው። ማለት ምንም እንኳን ሁሉም ኢትዮጵያዊ ሰላምን ወዳድ ቢሆንም የሚደረገው ጦርነት ደግሞ እዛ በኩልም ያሉ ወገኖቻችን ስለሆኑ ባይፈልገውም አሁን እዚህ ሰዓት ላይ መተን ብዙ መስዋዕትነት ከተከፈለ በኋላ ቀጣይ ደግሞ ዘላቂ ችግር ሆኖ የሚፈጠርን ኮንፌዴሬሽንም ይሁን ራስ አገዝም ሆኖ የሚፈጠርን ሀገር ለመፍጠር ወደዛ አይነት መንገድ ውስጥ የኢትዮጵያ መንግስት እንዲገባ የሚፈልግ ኢትዮጵያዊ ያለ አይመስለኝም። ምናልባት መንግስት ምን አይነት መንገድ ይከተላል ብለ ታስባለ? እንደገና ይሄንንስ እንዳማራጭ ኮንሲደር እየተደረገ ያለ ይመስላል ወይ? ኢቭን አንድ እዚህ ጋር ያይዘ በደንብ እንድትመልስልኝ የምፈልገው ነገር አንዳንድ ሰዎች ያላችሁ ስጋት አለ ነው አይደለም? አላቅም ግን የኢትዮጵያ መንግስት ጦርነቱን ያፈገፈገ እዚህ ድረስ የመጣው መደራደር ስለሚፈልግ ነው እንጂ እዛው ያለ ማስቆም ማቅቶት አይደለም። ምክንያቱም እስካሁን ድረስ የኢትዮጵያ መንግስት አጥቅቶ ከተማ ተቆጣጥሮና የገፋ ሄዶ አናቅም። ይመጣሉ፣ ይሄን ከተማ ለኒዝ ነው ይላሉ፣ ከተማዋን በወሬ በሽብር በኮንስፓይሬሲ ምናምን እንትን ያረጋሉ፣ የኢትዮጵያ ሰራዊት ይሸሻል ወይም ደግሞ ከተማዋን ይቆጣጣራሉ። እንደዚህ አይነት ሁኔታ ነው የመጣውና መደራደር ኢንተረስቱ መንግስትም ሊኖረው ይችላል ብለ ታስባለ? መንግስት የመደራደር ኢንተረስት ቢኖረውም እንደማይችል ያውቃል። ኢትዮጵያን ህዝብ ስነልቦና ካየኸው ራሳችንን በመንግስት ቦታ አስቀምጠን መገመት እኮ ነው። አንተ ብትሆን ለመደራደር ትዘጋጃለህ? ህዝቡ በግልጽ አቋሙን ገልጿል። ህዝቡ በግልጽ ፍላጎቱን ገልጿል። የህወሓት የሽብር ቡድን ድምጥማጡ ካልጠፋ በስተቀር ኢትዮጵያ ሰላም እንደማታገኝ ህዝቡ ያምናል። ኦኬ ኖት ኦንሊ ዳት ህወሓት ተመልሶ ወደ ኢትዮጵያ የፖለቲካ መድረክ እንዲመጣ ይፈልግ ማንንም ሳይፈልግ እኔ አልፈልግም። እርግጠኛ ነኝ አንተም አትፈልግም። ብዙ የአዲስ አበባ እንግዲህ የአዲስ አበባ ህዝብ እንግዲህ ከዚህ በላይ ራሱ ሊገልጽ አይችልም። የአዲስ አበባ ህዝብ ባይ ዘ ወይ ትንሿ ኢትዮጵያ ማለት ነው። አሁን ብዙ ጊዜ የአዲስ አበባ ህዝብ ሲባል የተወሰኑ ቡድኖች ፍላጎት የሚመስለዋል። ኖ ወይ አዲስ አበባ ማለት ከሁሉም የሀገሪቷ ክፍል የቤተሰብ ውክልና ያለበት ከተማ ነው። ከሁሉም የሀገሪቷ የገጠር በለው ወይም ደግሞ የክልል ከተማዎች አዲስ አበባ ውስጥ የሌለ ብሔር ብሔረሰብ የለም፣ ሃይማኖት የለም። የሚመጣው አዲስ አበባ መስቀል ስኩዌር የተሰበሰበው ህዝብ ምንድነው ብለህ ብትናገር ከሁሉም ሃይማኖት አለበት፣ ከሁሉም ብሔር ብሔረሰብ፣ ከሁሉም ዘር አለበት። በነፃነት ነው ወጥቶ አልፈልግም በቃኝ ያለው። ስለዚህ መንግስት እውነቱን ለመናገር የአዲስ አበባን ህዝብ እንደ ሳምፕል ተጠቅሞ ማለት ነው የኢትዮጵያ ፍላጎት ይሄ ነው ማለት መድፈር አለበት። ሶ የኢትዮጵያን ህዝብ ፍላጎት ለማስጠበቅ ነው መንግስት የሆንኩት ብለስታመን መደራደር ይዝነታናብሽ እንዴ 99% ለጦርነት የሚገፋ እንትን ነው ያለው አማራጭ ነው ያለው 0.01 አካባቢ ነው ስለ መደራደር። ያውም ኢንተረስቱ ያላቸው ተጠቃሚና ወይም ደግሞ አለ አይደል የግድ ከመያቸው አንጻር መደራደር እንደ መስበክ የግድ የሆነባቸው ካሉ ነው። መቼም ሃይማኖቶች ጦርነት አይደግፉም ከሚል እንደው ምናም ተነስተን ዞሮ ዞሮ የኢትዮጵያ መንግስት አማራጩ ምንድነው ካልከኝ ጊዜ ሳያጠፋ
ህውሃትን መደምሰስ ነው ያለው አማራጭ። ጊዜ ሳያጠፋ የምልበት ምክንያት ምንድን ነው? ሞር ጊዜ በሰጠህ ቁጥር ለአውሮፓውያንና አሜሪካውያን ሞር የማሰላሰያና የማገናዘቢያ ጊዜ ነው የምትፈቅድላቸው። ህውሃትን ደምስሰ ከዚህ በፊት ደጋግመን ብለነዋል፣ አድቫንቴጅን አስጠብቀህ ነው ስለ መደራደር የምናወረው። ከዛ በኋላ በህይወት የመኖር ወይም የመሞት ነው ድርድሩ የሚሆነው። ራሱ በህይወት መኖር እንፈልጋለን ካሉ ወደ ክልላችሁ ተመለሱ፣ የጦር መሳሪያችሁን ፍቱ አይደል? መንግስት የትግራይ ክልልን እንደ አዲስ ፎርማት አድርጎ እንደ አዲስ ሌላ የትግራይ ህዝብ አእምሮ ላይ ሌላ ፕሮግራም ጭነህ ነው ይህን ነገር የምታስበው ማለት ነው። 30 ዓመት ሲማሩ የነበሩት ነገር ሮንግ ነው፣ አውዳሚ ነው፣ አጥፊ ነው። ለአውሮፓና ለአሜሪካ ነው እንጂ የተመቸ ነው እርስ በርስ እኛም አልደላን እነሱም አልደላቸው። ይሄ ነገር መታወቅ አለበት ትላሉ። አዎ፣ በዚህ አጋጣሚ ምናልባት አንተ ካልከው ሐሳብ ጋር የሚያስማማኝ ነገር ምንድነው? ህዝብ ሆ ብሎ የወጣበት አጋጣሚ ነው። ክተት የሚለውን አዋጅ ሰምቶ ሁሉም ኢትዮጵያዊ ለመዝመት ልቡ የተነሳሳበትና ከመንግስት ጎን ያለበት ጥሩ አጋጣሚ ነው። እንደገና ለውጭ ተጽዕኖ ያለውን አንደርስታንዲንግ ጥሩ ነው። የውጭ ሚዲያዎች የሚሰሩትን ማጥላላት ስራ የተረዳበት ነው። ምናልባት እንዳሰቡት የኢትዮጵያን ህዝብ ከመንግስት ቢነጥሉ ኖሮ ይህ ሁኔታ ከዚህ የባሰ አስከፊ ነበር የሚሆነው። ህዝብ መንግስት ትክክል አይደለም፣ ህወሓቶች ልክ ናቸው ብሎ የሚያስብ ቢሆን ኖሮ። ስለዚህ እንደ ጥሩ ኦፖርቹኒቲ አይቶ መንግስት ይህንን የመጣን የከተተ ያለውን አደራጅቶ ማሰለፍና ይህንን የኢትዮጵያ ህዝብ ፍላጎት ብቻ አይደለም እንዴ? ኤርትራ እኮ ኦፍ ኮርስ ትግራይ ውስጥ የሚፈጠር ማንኛውም የደህንነት ችግር የኤርትራም ችግር እንደሚሆን ይታወቃል። ዘፈርስቲንግ ያደረጉት ምንድን ነው? ወደ ኤርትራ ድንበር አሳልፎ አይደል ሮኬት የተኮሱት? የኤርትራን መንግስት እጅ እንደ መንከስ ነው የማየው። አሁን የኤርትራን መንግስትና ህዝብ ነው። ምናልባት ኢትዮጵያ አደጋ ላይ ባትሆን የኤርትራ መንግስት ጦርነት ውስጥ ላይገባ ይችል ነበር። ኦኬ፣ የኤርትራ መንግስት አሁን ባለው እንግዲህ፣ በነገራችን ላይ አሜሪካና አውሮፓ ኢትዮጵያና ኤርትራ መስማማታቸውን በምንም ተአምር አልወደዱትም፣ አይቀበሉትም። ትልቁ መታወቅ ያለበት ነጥብ ነው። ሶ ኢትዮጵያና ኤርትራን ገንጥለው ሰላም አግኝተናል ብለው ያስቡ ነበረ። ግን የህዝብ ስነ ልቦና ምን ያህል ከባድ እንደሆነ የምታውቀው እንደሚነፋፈቁ ቤተሰቦች ነው የሆኑት አይደለ? ሁለቱ መንግስታት ግንኙነት ሲጀምሩ ሶ ካሁን በኋላ በአንተ የመጣ በአይኔ የመጣ ተባብለናል ማለት ነው። እንዴት አድርገ ነው ያንን ኢንተረስት ገደል ጨምረ ብቻህን ከህወሓት ጋር ካሁን በኋላ የምትደራደረው? ህወሓት እኮ ከኢትዮጵያ መንግስት እንኳን ራሱ አድቫንቴጅ እንደው ብዙም አድቫንቴጅ አላስጠብቅም፣ ግድ የለም ሰላም ይሻላል ቢል እኮ ለኤርትራ የሚተኛ ድርጅት አይደለም። ነገ ከነገ ወዲያ እነ ሶማሌን የሚያስተኛ ድርጅት አይደለም። የሽብር ቡድን ነው፣ የሽብር ቡድን ነው። ሶ የኢትዮጵያ መንግስት ይህን ሁሉ ግምት ውስጥ ያስገባል የሚል እምነት አለኝ። እርግጠኛ ባልሆንም የኤርትራ መንግስት ኢንተረስት መጠበቅ አለበት። ምክንያቱም ያው ወደንም ጠላንም ለእኛም ብለው ይሁን ለራሳቸው ብለው ጦርነት ውስጥ ገብተዋል። ሞሮርለስ ደግሞ የእኛን ኢንተረስት ለማስጠበቅ መስዋዕትነት ከፍለዋል። የእነሱን ኢንተረስት ማስጠበቅ የኢትዮጵያ ግዴታ ነው፣ ኃላፊነት ብቻ አይደለም ግዴታ። ስለዚህ የፊልትማን መንገድ ጉዞ ወደ ኢትዮጵያ ያደረገው ተሳክቷል ማለት እንችላለን? የመጣው ለሰላምና ለድርድር አይደለም፣ ለማስፈራራት ነው የመጣው። ይህን የኢትዮጵያ መንግስት ባለስልጣናት ምናምን የበለጠ ያውቁታል፣ ምን አይነት መልእክት አስተላልፎላቸው ወይም ምን ብሏቸው እንደሄደ። ግን ፊልትማን ወደዚህ ወደ ኢትዮጵያ ከመምጣቱ በፊት ለዩኤስአይፒ ለዩናይትድ ስቴትስ ኢኒሽቲቭ ፎር ፒስ ለሚባለው ድርጅት ሪፖርት ሲያደርግ የተናገረውን ነገር ካየኸው እና እውነት በዚህ ንግግሩ ላይ የተጠቀሱትን ሀሳቦች በኢትዮጵያ ላይ እና በኤርትራ ላይ ያራመዳቸውን ኦር ያነሳቸውን ነጥቦች ካየህ የመጣው ሊያስፈራራን ነው። የኢትዮጵያ መንግስት እንዴት እንደተረዳው እርግጠኛ ባልሆንም አሜሪካ ኢትዮጵያን አይዘር በባልካናይዜሽን የሚባል አንድ ባልካናይዜሽን፣ ልክ አሁን ኢትዮጵያ 9 ክልሎች አላት አይደል? ተነጋግረን በቃ በኮንፌዴሬሽን ራሳችን እናስተዳድር ቢሉላት ደስ ይላታል አሜሪካ። 9ኙም ክልሎች ብንሆን ደስ ይላቸዋል። ባልካናይዜሽን ማለት ተነጋግረንና ተግባብተን ከሆነ ነው። እንግዲህ ኦሮሚያም የራሴ መንግስት ልመስርት፣ አማራም የራሴ መንግስት ልመስርት፣ አፋርም የራሴ መንግስት ልመስርት፣ ሶማሌም እያለ ደቡብም እንደዚህ ብንከፋፈል ደስ ይላቸዋል። እሷ ካልተቻለች ግን ቦስኒፊኬሽን የሚሏት ደግሞ አንድ ስታይል አለች። እሱ በጦርነት ነው። ያው ቦስኒያ ሄርዞጎቪናን እንደ በጣጠሷቸው ማለት ነው። በሃይማኖት ነው ትልቁ እንትናቸው። እስላምና ክርስቲያን ቆሞ እርስ በርስ እንዲተራረድ ነው ያደረጉት እዛ ሀገር።
በጣም የሚያሳዝነው አሁን ቀደም ተቅሼላለሁ ሩዋንዳና ዩጋንዳ ውስጥ የፈጸሙት በደል እንደው ለመስማት አሜሪካኖች እንዴት እንደዚህ ያረጋሉ ወይ ብትል ብለህ እስክታስብ ያስደነግጣል። ለምሳሌ ህዋት በኃይል ያዛቸው አካባቢዎች ኢትዮጵያ ውስጥ ካደረገው በጣም እንግዳ የሚመስልህ ነገር ምንድነው? ሰዎችን ገሏል፣ አስገድዶ ደፍሯል፣ ህፃናትን ረሽኗል፣ ወላጆችን መንብሏል፣ እህል አቃጥሏል አይደል? በእሳት ለኩሷል፣ ማሳ ላይ ሄዶ ማሳ አጭዷል፣ ከብቶችን በቁም ገሏል አይደል? ምን ይመስላል እሱ ነገር እንትኑ አላማው? አላማው በጣም የሚገርመህ ነገር የሚያጠቃቸው ህዝቦች ዞሮ ዞሮ በረሃብ እንደገና ካልደከማቸው በስተቀረ መውለዳቸው፣ መራባታቸው፣ መብዛታቸው ተመልሰው ደግሞ ለጦርነት ለበቀል መነሳታቸው አይቀርም። እሱን ሜንታሊቲያቸውን ዳውን ማድረግ፣ እሱን አስተሳሰባቸውን ወደ ታች ማውረድ ነው የሚፈልጉት። ሶ እህላቸውን የሚያቋጥሏቸው ለሚቀጥሉም በረሃብ እንዲቀጡ ነው። ከብቶቻቸውን ምናምን እንዳያርሱም ከዛ የከብት ተዋጽኦም እንዳይጠቀሙ ነው። ሶ በአብዛኛው የሚያጠቋቸውን ህዝቦች በቀጥታ መግደልና መረሸን ወይም ደግሞ ሌላ ሰብአዊ ቀውስ ማድረስ የሚችሉባቸውን ያህል ያደረጉና ሰርቫይቭ ያደረጉት ተመልሰው በልተው ጠጥተው ደግሞ ማመዛዘን ችለው ለበቀል እንዳይመለሱባቸው የሚበሉትን እህል የሚችሉትን ከማሳ ላይ ማቃጠል የሚችሉትን ያቃጥላሉ፣ ያልቻሉትን ያጭዳሉ። ያው ማሳ ላይ ያለ እርጥብ እህል በእሳት ለኩሳት ተቃጥሎ ሶ ያለ አማራጭ አጭዶ መውሰድ። አሁን ብዙዎቹ ወስደው ወቅተው ሊበሉ ምናምን ዘርዝ ኖ ታይም አንተ ጦርነት ላይ ያለ ህዝብ እህል ወቅቶ ምናምን አይበላም። አጭደው ወስደው ነው የሚጥሉባቸው የሆነ ቦታ፣ ከብቶቻቸውን በቁም ይገሉባቸዋል። ለምን? እንዳያርሱባቸው ነው ተመልሶ፣ ወይም የእነሱን ወተት ምናምን እንዳይጠቀሙ ነው፣ ስጋቸውን እንዳይበሉ ነው። ጦርነቱ ዛሬ ላይ የምትችለውን ትገላለህ፣ ለሚቀጥለው አመት ሁለት አመት ደግሞ ያን ማህበረሰብ ሰዲው ማድረግ አለብህ። ይሄ ስትራቴጂ ነው፣ የአሜሪካኖች እኮ ነው። አሜሪካኖች እንደሱ ያደርጋሉ። የሚያሰለጥኗቸው አንድ በጣም የሚገርም ሀይ ኮንትራስት ያለው የሳተላይት ዳታ የሚያቀርብ ድርጅት አለ ለህወሓት። አሁን ስሙን በሚቀጥለው ፕሮግራማችን መጣባቸዋለን። ሁለት ድርጅቶች በሚሊተሪ የሚያሰለጥን እነዚህ ነፍሰ ገዳዮችን፣ የቅጥር ነፍሰ ገዳዮችን፣ አሸባሪዎችን ምናምን የሚያሰለጥን አንድ ኦርጋናይዜሽን አላት አሜሪካ። እሱ ስራው ምንድን ነው? አገሮች ውስጥ እየገቡ በቤተክርስቲያን በማቋቋም በጳጳስ ቄስ ምናምን እየመሰሉ ወደ ሀገር የሚመጡት ወደ ተለያዩ ሀገሮች የሚገቡት ከገቡ በኋላ ስራቸው ቤተክርስቲያን መመስረት ወይም የሆነ ቤተ እምነት መመስረት ይመስልሃል፣ ወይም የሙስሊም እንትን ማቋቋም ይመስልሃል። ስራቸው እሱ አይደለም። ሽብርተኞችን ነው የሚያሰለጥኑት። ከዛ በኋላ ደግሞ ትሬኒንግ ሰጥተው አሰልጥነው ለተልእኮ ካዘጋጇቸው በኋላ ሄደው የሚዋጉበት ወር ሽብር የሚፈጥሩበት ቦታ ላይ ያለ የሳተላይት መረጃ ይሰጣቸዋል። እሱንም አሁን ከኢትዮጵያ አቅም ከኢትዮጵያ ሚሊቴሪ አቅም በላይ የሆነ እኛም ማናቀው ብዙ ነገር አለ፣ ግን በመረጃ ይደግፏቸዋል፣ በጦር ያሰለጥኗቸዋል፣ የጦር መሳሪያ ያስታጥቋቸዋል። ከዛ በኋላ ደግሞ ጦርነቱን ሲዋጉ መድኃኒት፣ ይሄ ሰብአዊ ቀውስ ተፈጥሯል እዛ ጦርነቱ ያለበት አካባቢ ሰዎች ተርበዋል ምናምን በሚል መድኃኒት ያቀርቡላቸዋል፣ እህል ያቀርቡላቸዋል፣ ነዳጅ ያቀርቡላቸዋል፣ ገንዘብ ያቀርቡላቸዋል። ይሄ በደንብ ኦርኬስትሬትድ የሆነ ኦፕሬሽን ነው። በተለያዩ በሃይማኖት ድርጅቶች፣ በዩኤን የተለያዩ እንትን ብራንቾች፣ ሂውማኒቴሪያን አሲስታንስ፣ የመድኃኒት ምናምን፣ ሜዲሲን ሳን ፍሮንቲርስ ይባላል፣ ድንበር የለሽ ሕክምና ምናምን እንትን አላቸው፣ ፐርፐዝ አላቸው። እነሱ አገሮችን በእነሱ ነው በጣም እያጠቁ ያሉት። እና ዞሮ ዞሮ የአሜሪካ መንግስት ይሄ በባልካናይዜሽን የሚችለውን ያህል ያደርጋል። ካልተቻለ ግን በቦስኒፊኬሽን፣ ኢትዮጵያን ብቻ አይደለም አፍሪካ ውስጥ ያሉትን ሀገሮች በሙሉ አሁን እነ ማሊን ዛሬ ሰምተ እንደሆነ ኤኮዋስ የሚባለው የዚህ የምስራቅ አፍሪካ ምናምን ማዕቀብ ጥሎባታል። ማሊ እንዲጥሉ የሚፈልጉት ማን ናቸው? አውሮፓና አሜሪካ እኮ ናቸው። እነዚህ እኮ ኤኮዋስ ለምን እንደሚጥል ራሱ እስከማይገባህ ድረስ ውስጡ ሰዎች አሉ አሳይነት ያደረጉ ይህን ነገር የሚያስፈጽሙ። የማሊ መንግስት የሚሊተሪ እንትን ኦፕሬሽኑ አውሮፓና አሜሪካ ላይ ጥርስ ነክሷል። ከአሁኑ ስልጣን ሳይዝ ማዳከም ይፈልጋሉ። ሶ አሜሪካ ምናልባት ለሚቀጥሉት 20 ዓመታት የሚሆን አጀንዳ ለጄፍሪ ፊልትማን ሰጥተዋለች። ሰውየው በጡረታ ወጣ እንትን አለ ወይም ደግሞ ተሻረ ምናምን፣ ያቺ የ20 ዓመት ፕሮጀክት ኢትዮጵያ ላይ ከመፈጸም ወደ ኋላ አትልም። ያለው አማራጭ ምንድን ነው? ኢትዮጵያኖች ለእሱ መዘጋጀት ነው ያለብን ብዬ አምናለሁ። ምናልባት ከዚሁ ጋር እያይዝን ብናነሳው ከዚህ ጋር የተያያዘ ነው ብዬ ነው የማስበው።
በኢትዮጵያ ውስጥ የሚንቀሳቀሱ የህዋትን ሲራ የሚያጋልጡና በተለያየ ህዝብን የማንቃት ስራ የሚሰሩ ሚዲያዎች ባለፈው ሳምንት መጨረሻ አካባቢ ወደ 5 የሚጠጉ ሚዲያዎችን ተዘግተዋል። በተጨባጭ የኔታና አደባባይ የኔታ ቲዩብ እና አደባባይ የሚሉት እንደተዘግበው አይተናል። የሌሎቹን እውነት ይሁን እውነት ቶሎ ማረጋገጥ አልቻልኩም እንጂ ወደ 5 የሚዲያ ዩቲዩብ ሚዲያዎች የተዘጉት እንዳልከው የኔታና አደባባይን ይጨምራል። ግን ዛሃበሻም ያለበት ይመስለኛል። ሌሎችም አንድ ሁለት አሁን በደንብ ማላስተውሳቸው የዩቲዩብ ቻናሎች ተዘግተዋል ወይም በከፊል ተዘግተዋል ወይም እነዛ ዩቲዩብ ሚዲያዎች ላይ የሚሰሩ ግለሰቦች ታርጌት ተደርገዋል። እሱን አይ ዶንት ኖ በሂደት ምን ያው ነገር ይመስለኛል። ዞሮ ዞሮ ሚዲያን ኮንትሮል ማድረግ አንዱ የአሜሪካ መንግስት ወርፌር ነው። ውጭ ያሉት እንደነ ሲኤንኤን፣ አልጀዚራ፣ የፈረንሳይ ቲቪ፣ ሲኤንኤን እና ዋሽንግተን ፖስት ምናምን በኢትዮጵያ ላይ ስም ማጥፋት ያደርጋሉ። ልክ ይሄን ስም ማጥፋት ደግሞ የሚያወግዝ ወይም ደግሞ የሚመጣጠን የኢትዮጵያን ገጽታ የሚገነቡ የሚመስሏቸውን ዩቲዩብ ቻናሎች አገር በቀል ኢትዮጵያ ውስጥ ያለው ዩቲዩብ ቻናሎች የሚሰሩት የኢትዮጵያን መንግስት not necessarily በመደገፍ ብቻ አይደለም አገራቸውን በመደገፍ የተሳተፉ ካሉ ለምሳሌ አይ ዶንት ኖ የኛም ዩቲዩብ ታርጌት ሊደረግ ይችላል። ምንድነው የሚፈልገው መሰለኝ? የኢትዮጵያ መንግስትን መቃወም ብቻ ነው የሚፈልገው። ከውጭም ከውስጥም የኢትዮጵያ መንግስትን የሚቃወም ዩቲዩብ፣ የኢትዮጵያ መንግስትን የሚቃወም ሚዲያ፣ የኢትዮጵያ መንግስትን ስም በማጥፋት የተጠመዱ የዜና አውታሮች ምናምን ነው የሚፈልጉት እነሱ። ያንን ለማሳካት ያለው ነገር ምንድነው? የውጭ ሚዲያዎች ስም ያጠፉ በደንብ እንዲቀጥሉበት ይበረታታሉ። አገር በቀል ደግሞ ለሀገራቸው የሚቆረቆሩ ሚዲያዎችን ሰብዱ ማድረግ። ይሄ ምንድነው? መጫን ማጥፋት እንትን ወደ ህዝብ ተደራሽ እንዳይሆኑ ማድረግ ነው። ለዛ ደግሞ እነ ዩቲዩብ እነ ፌስቡክ ምናምን ፌስቡክ ቀደም ብሎ በተለይ የተላለቀ መንግስት የዶክተር አብይን ሳይቀር ጽሁፎች ከማስከማጥፋት ድረስ እንግዲህ forever and ever የህወሓት በአውሮፓና አሜሪካ የሚገኙ አንጃዎች ብዙ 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 አፍራሽ የሆኑ ነገሮችን ሲያደርጉ ምንም ብለው የማያውቁ ሰዎች ዛሬ ወለ ፈሰደን ተነስተው እንግዲህ ወል ጠቅላይ ሚኒስትር አብይ ህጋዊ መሰረት አላቸው። ህዝብን ለጦርነት ማዘጋጀት፣ ማነሳሳት፣ ማዝመት በህግ የተሰጣቸው ስልጣን ነው። ኢትዮጵያ ህዝብ እንደ ሀገር ደግሞ የእንትን ጉዳይ ነው፣ የህልውና ጉዳይ ነው። እንደውም አክት ባያረግ ነው ኢትዮጵያ ህዝብ እኮ ተጠያቂ የሚያደርገው ጠቅላይ ሚኒስትሩን አይደል? በሚፈለገው መንገድ አክት ካላረግ እኛ እንጠይቀዋለን እንደ ህዝብ ለምንድን ነው እንዲስኪሆን የጠበቀው ብለን እኛ እንረባረባለን አይደል? ህጋዊ መሰረት አለው የኢትዮጵያን ህዝብ ለጦር ዝግጁ የማድረግ ስልጣኑም ህግም የሚፈቅድለት የሀገር መሪ ነው። የሱን እንትን አፍነ የሱን ፌስቡክ እና ዋትኤቨር የሚዲያ እንትን አፍነ ለህወሓት ጁንታዎች ግን እንግዲህ ዘር ላይ እንግዲህ እነሱ ከአማራ ጋር ሂሳብ እናወራረዳለን፣ ሲወል ገብተን ኢትዮጵያን እናፈርሳለን። አንዱ አሁን ማን ነው ሚሉት አንዴ እነሱ የሚዲያ ሰው አለ አዳይመስ ስታሊን ምናምን የሚሉት ሰው ይሄ ኢትዮጵያ ስትፈርስ ለማየት በህይወት መኖር በጣም ያስደ እነሱን ፈቅደው ነው እንግዲህ ሌላውን የሚያፍኑት። አይ ዶንት ኖ ዛሃበሻ ወይም ታፍኖ ከሆነ ኔታን ምናምን ስታስብ ሪሌቲቭሊ ያን ያህል ክፉ ነገር ይናገራሉ ብዬ አላስብም። እንደው ስፔሲፊክ ኬዞች አላቅም። 115 ሚሊዮን ህዝብ ላይ እንደዚህ ሲፈርስ ሲሞት የሚመኝን ሲወል እንገባለን የሚልን እያለ አገር ህልውና ላይ አደጋ ላይ ወድቋል። ስለዚህ ማንኛውም መንግስት ሀገር የሚያደርገው ነገር ነው። የአሜሪካም መንግስቶች ፕሬዚዳንቶች የሚያደርጉት ነገር ነው። ይህንን እንደ ሄት ስፒች አድርገህ ልትቆጥረው አትችልም። የአሜሪካ መንግስት ስንት ሀገሮችን በተመለከተ ስንት አውዳሚና አጥፊ እንትኖች አስተላልፈዋል። ዞሮ ዞሮ ምንድነው እውነት የጉልበተኞች ነች ይባላል። እነሱ አሁን ጉልበት ነው እንጂ እውነትን ይዘው አይደለም ፋይት እያደረጉ ያሉት። እኔ እንደ ኢትዮጵያውያን ማሰብ የምፈልገው ለኢትዮጵያውያኖች መምከር የምፈልገው ነገር አሜሪካ ልክ ተሳስታ ሳታቅ ምናምን የሆነ ፖሊሲ የምታራምድ ነገር እንዳይመስለን።
የተጠና ኢትዮጵያ ብቻ አይደለችም። እኔ እንደውም ትናንትና መሰለኝ ፌስቡክ ላይ አንድ ነገር ሼር አድርጌያለሁ። ይሄ ጦርነት በኢትዮጵያና በህዋት ወር በአብይ መንግስትና በህዋት መንግስት ወር ፓርቲ ወይ ማንጃ ማhall አይደለም። ይሄ ጦርነት በአፍሪካውያንና በኮሎኒያሊስት አራማጆቹ የአውሮፓና አሜሪካ መንግስታት ነው። ይሄ ጦርነት ኢትዮጵያ እንደሌሎቹ ሀገሮች እሺ እንዳላችሁኝ ጸጥ ለጥ ብዬ ገዛለሁ አላለች ነው ወይ? ይሄ ኤርትራን ይጨምራል ባይ ዘ ወይ ስነ ልቦናችን አንድ አይነት ነው ብዬ አምናለሁ። ጠቅላይ ሚኒስትር አብይ እየተዋጉ ያሉት ጦርነት በኢትዮጵያና በህወሓት መካከል ያለ ጦርነት አይደለም። በአፍሪካ ወይም በጥቁር ህዝቦችና በታሪካዊ ኮሎኒያሊዝም አራማጅ አገሮች ከአምስቱ የጸጥታ ምክር ቤት አባላት መቼም ራሻና ቻይናን ታወጣቸዋለ። እዛ ባሉት የአውሮፓ መንግስታት እንደገዳ ደግሞ የኮመንዌልዝ አባል ሀገራት በሚባሉት በፈረንሳይ ቅኝ ግዢ ኦርኬስትሬትድ የሆነ ጦርነት ነው አፍሪካ ላይ። ኢትዮጵያ ለምንድን ነው በጣም ኢምፖርታንት የሆነችው? ኢትዮጵያን አሸነፉ ማለት አፍሪካን አሸነፉ ማለት ነው። ዘ ሆል አፍሪካ ትሸነፋለች ኢትዮጵያ ከተሸነፈች። ሶ ብዙ ጊዜ እናገራለሁ ከነሱ ነፃ የመውጣት ሐሳብ እንደተሰብ ለማድረግ ዜሮ ቅስም መስበር የጥቁር ህዝቦችን ቅስም መስበር ነው የሚፈልገው። ለዛ ደግሞ እንዳለመታደል ሆኖ ጥርስ ውስጥ ቶሎ መንገባው ኢትዮጵያውያን ነን ከድሮ ጀምሮ። ሶ ኢትዮጵያ ከተሸነፈች ሙሉ ጥቁር ህዝብ ነው የሚሸነፈው፣ ሙሉ አፍሪካ ነው የሚሸነፈው። ኢትዮጵያ ካሸነፈች ሙሉ ጥቁር ህዝብ ላንዴና ለመጨረሻ ጊዜ ቀና ብሎ መራመድ ይችላል። አውሮፓና አሜሪካ አፍሪካ ውስጥ ያላቸውን ኢንተረስት ሙሉ በሙሉ ያጣሉ። ሙሉ በሙሉ በሚባል ደረጃ ማሳጣት እንችላለን። ከዛ በኋላ ሁሉ ግዜ ሰጥቶ በመቀበል ነው የምንደራደረው ማለት ነው። እነሱም ይፈልጉት ነገር ብቻ እየጫኑብን አይኖሩም ማለት ነው። ትልቁ አሁን ፓኒክ እንዲያረጉ ያረጋቸው እንደው የጨነቃቸው ጉዳይ ምንድነው? ኢትዮጵያ አሸነፈች ማለት we are the loser ብለው ነው የሚያስቡት። በቃ ሉዘሮች ነን አፍሪካን ሉዝ እናረጋለን። ጥቁር ህዝቦች እንደ ድሮ ጸጥ ለጥ ብለው ካሁን በኋላ ላይገዙ ይችላሉ የሚል ትልቅ የስነ ልቦና ቀውስ ውስጥ ነው ያሉት። ሶ የኢትዮጵያ ህዝብ እንደ ህዝብ ነው ማውራ። ጠቅላይ ሚኒስትር አብይ ኖሩም አልኖሩም የኢትዮጵያ ህዝብ እንደ ህዝብ ትልቅ ታሪካዊ ፈተና ላይ ነው ያለው። እጅ ከሰጠን በአሁኑ ጦርነት እጅ ከሰጠን ላንዴና ለመጨረሻ ጊዜ ጥቁር ህዝቦችን ቀና እንዲሉ ማድረግ የቻለ ጥቁር ህዝብ እንደመሆናችን አሁን ደግሞ ጥቁር ህዝብ እንዲያፍርብን እንድናደርግ የማድረግ ድሉ ሊፈጠር ይችላል የሚል ስጋት አለኝና ይሄንን ሳስበው ኢትዮጵያዊ ምንም ምርጫ የለው። ይሄን ጦርነት በድል ማሸነፍ ብቻ ነው አማራጩ። እኔ እውነቱን ለመናገር ኢትዮጵያ ምናልባት በየመቶ አመቱ እንደዚህ አይነት ፈተና ውስጥ መግባት አለባት ብዬ አስባለሁ። አለባት ነው አልጸልይ ምን ኢትዮጵያን ከፈተና ያውጣት ብዬ አልጸልይ። እንደ አይነት ፈተና ያስፈልገናል። ያኔ ነው ራሳችንን እንምንለከው ምን ድረስ ነን ወይም ደግሞ አቅማችን ምን ድረስ ነው። አንደኛ ህዝባችንን ተመልከት። ከምን ጊዜውም በላይ ዛሬ ኢትዮጵያዊነትን እንትን እያረገ ያቀነቀነ ያለው ህዝቡ በደረሰበት የመከፋፈል አደጋ ምን አይነት መስዋዕትነት እንደከፈለ ህዝቡ ገብቶታል። አሁን ገብቶታል። አሁንም ሁሉ ጊዜ እንደምንለው ነው ህወሓት የተሳካለት የኢትዮጵያን ህዝብ በዘርና በመናምን መከፋፈል መቻሉ ነው አይደለ? ያንን ሐሳብ ማቀንቀን የሚፈልጉ ፖለቲከኞች አሁንም አሉ። እነሱ መማር ካልቻሉ ረፍዶባቸዋል። የኢትዮጵያ ህዝብ ከዚህ በላይ የሚታገሳቸው አይመስለኝም። እና ይሄ ጦርነት ኢትዮጵያውያን የደረጃችንን የብቃታችንን ምን ያህል እንደሆንን የምንለካበት አጋጣሚ ነው። እና እንዳልከው እድለኝነትም ነው። በዚህ እኔ በዚህ ዘመን ኖሬ ለሚቀጥለው ትውልድ ታሪክ ለመጻፍ በህይወት በመኖሬ እንደ እድለኝነት ነው መቆጥረው። አዎ እኔ በዚህ አጋጣሚ ለኢትዮጵያ ህዝብም እናልባት ለኢትዮጵያ መንግስትም ማስተላለፍ የምፈልገው ይሄ እንደዚህ በአንድነት የተነሳውን ህዝብ አደራጅቶ ይሄንን ጊዜ በድል እንድናልፈውና የተዳከመው ኢኮኖሚያችን ተጠናክሮ ሀገራችን ላንዴና ለመጨረሻ ጊዜ ከምዕራባውያን ተጽዕኖ ነጻ ወተን ኢኮኖሚያችን የሚያድግበትን ጊዜ እንዲመጣ ያለ ሌላ አቅማችንና ማዋጣን ብንሰራ የተሰለፈውን ህዝብ ኦርጋናይዝ አድርጎ ጦርነቱን ማሸነፍ በጣም አስፈላጊ ነው። ምክንያቱም ክተት ብለህ ኦርጋናይዝ አድርጋ አደራጅተ ለጦርነቱ ካልጠቀምክበት አደጋም ሊሆን ስለሚችል ማለት ነው። በብዙ ያ ላይክ ተናግራናታለችን ነገር ባለፈው የመንግስት አቅምና ብቃት የሚለካው
ሁሉ ነገር አልጋ ባልጋ በነበረ ጊዜ አይደለም በእንዲህ አይነት ጊዜ ነው የሚለካው አይደል ሚኒሊክን እስከዛሬ ምናነሳቸውና ምናመሰግናቸው በስልጣን በቆዩባት አይ ቲንክ ስንታ በ1880ዎቹ መጨረሻ ጀምሮ እስከ 1906 አካባቢ አሮኑስ አንድ 30 አመት አካባቢ 30 አመት በነበሩ ጊዜ የሰሩት ስራ አይደለም ሚኒሊክን ሚኒሊክ ያረጋቸው ያድዋ ጦርነት ያንድ ቀን ጦርነት ያውም የሰዓታት ነው አይደል ያድዋ ጦርነት 6 ሰዓታት ነው ጦርነቱ ሶ ያችን ጦርነት የመሩበት መንገድ ነው ሚኒሊክን ሚኒሊክ ያረጋቸው ኦፍ ኮርስ ከዛ በኋላ የመጀመሪያው ንጉስ ነው አይደል የካቢኔ ሚኒስትር በማቋቋም ደረጃ ቴክኖሎጂ ሳይንስ እና ቴክኖሎጂን ወደ ሀገር በማምጣት ብዙ ጥረት አድርገዋል ማንንም በሱ አስተውሳቸው ያንድ ቀን የ6 ሰዓቷ ጦርነት ነች ሚኒሊክን ሰብእና የገነባው ሶ ብዙ ጊዜ አገሮች ወይ መሪዎች የሚታወሱት ስልጣን ላይ በቆዩበት ዘመን ልክ አይደለም ግን አንድ ጊዜ ያቺ ሀገር በፈተና ላይ ስትወድቅ ያቺን ሀገር ከዛ ፈተና ይዘው የሚወጡበት መንገድ ወይም ደግሞ ይዘዋት ወደ ሌላ አዘቅት የሚገቡበት መንገድ ማንነታቸውን ይገልጻል ማለት ነው ብዙ አገር መሪዎችን በዛ ሁኔታ ነው ዓለም እየመዘነ ያለው ስለዚህ ለጠቅላይ ሚኒስትር አብይና የካቢኔ ሚኒስትሮቻቸው በዚህ ዘመን አሁን በአሁኑ በአዲሱ የኢትዮጵያ ምርጫ ተመርጠው ፓርላማ የገቡ እያንዳንዱ 540 ምናምን ወንበር ላይ የሚቀመጡ ሰዎች እንደ ድለኛም ቆጥራቸዋለሁ እዛ ቦታ ሆኖ ይሄን አጋጣሚ ተጠቅመው ኢትዮጵያ ላንዴና ለመጨረሻ መቀየር የሚያስችል የስነ ልቦና ለውጥ ማምጣት ከቻሉ በህዝብ ላይ ነው የኢኮኖሚ ለውጥ ማምጣት ከቻሉ ህብረ ብሔራዊነትን መፍጠር ከቻሉ ህብረ ብሔራዊ ስሜት ብዙ ጊዜ መሰረቱ እሱ ነው አንተ እንበልና የእናት አባት ቤትን እንደው በአፍሪካ ኮንቴክስት ብዙ ጊዜ በአማካይስ ከአስር ልጆች ይወለዳሉ አንድ ቤተሰብ አይደል አንድን እናት አባት ያወረሱህን ቤት የበለጠ መገንባት የበለጠ ማልማት የበለጠ ምናምን መታስበው እነዛ 10 ወንድማማቾችና እህትማማቾች አንድ አይነት ሐሳብ ካላቸው ነው አይደል የማልማት የመገንባት ከነሱ አንድ ሁለቱ ሶስቱ የመሸጥ የመለወጥ አይነት ሐሳብ ውስጥ ከገቡ ያ ቤት አለቀለት አይደል ሶ አገር እንደዛ ነች ሁሉም ብሔር ብሔረሰብ ተብሎ ይሄ ተረተረስ ሲነገረው የኖረው ሰው ሁሉ አንድ የመጥቶ ይሄ ቤት የጋራ ነው አይደል የኔ ብሔር የሚኖረው የኔ ሀገር ስትኖር ነው የኔ ምለው የኛ ምንላት ሀገር ማለት ነው ስትኖር የኔ ሃይማኖት የሚኖረው ይሄ ሲኖር ነው እሱን ነገር አንደርስታንድ የሚያደርግ ማህበረሰብ ያስፈልገናል ከዛ ነው የሚጀመረው ሌላው ቀላል ነው ተነጋግረህ ምትፈታው ምትለውጠው ነው በዛ ላይ ደግሞ ጄኔሬሽን በተቀየረ ቁጥር ትውልድ በተቀየረ ቁጥር አስተሳሰቦች እየተቀየሩ ይሄዳሉ ዘመኑን የሚመጥን ሳይንስና ቴክኖሎጂ የደረሰበትን አስተሳሰብ ማጎልበት እንጀምር ዛሬ የሚያጣሉን ብዙ ነገሮች እንደ ተረተረት በኋላ ስንናገራቸው ወይ በመጽሐፍ መልክ ለሚቀጥለው ትውልድ ሲተላለፉ አስቂኝ የሆኑ ጦርነቶች ሊሆኑ ይችላሉ እና ዞሮ ዞሮ ጠቅላይ ሚኒስትሩም ሆኑ በመንግስት መዋቅር ላይ ያሉ ማንኛውም ኃላፊነት ቦታ ላይ ያሉ ሰዎች ራሳቸውን እንደ እድለኛ ቢቆጥሩ ይህ አጋጣሚ የኢትዮጵያን ታሪክ የመቀየር ጥሩ አጋጣሚ ነው ብዬ ተምረህ ከኒኖ ከገባንበት መከራ ተምረን ብዙ ነገር መቀየር እንችላለን ብዬ አምናለሁ። እኔ ደግሞ ከዚህ በተጨማሪ እንደ ዶክተር አብይ በዚህ አጋጣሚ ይሄንን ችግር ኢትዮጵያ በወደቀች ሰዓት መሪ መሆናቸው ለኢትዮጵያም እንደ ትልቅ እድል ነው ብዬ ነው ማስበው። ምክንያቱም ንቁ አምሮ ነው ያላቸው የተማሩ ናቸው በሴራ ፖለቲካና በዘረኝነት የተወጠሩ ሰው አይደሉም። ይህንን ያለውን የአውሮፓውያንን ጫናና የኮንስፓይሬሲን በደንብ የሚረዱ ሰው ስለሆኑ እንዲሁም ፖዚቲቭ አቲቲዩዳቸው ይህንን ህዝብ በፍቅርና በአንድነት መርተው አያይዘው ይህንን ችግር ለመፍታት ጥሩ ሌቨሬጅ ይሆናቸዋል ብዬ አስባለሁ። እነዚህ ፐርሰናል ካራክተራቸው ለትልቅ ነገር ነው ይህንን ኢትዮጵያ የገባችበትን ችግር እሳቸው ስልጣን ዘመን ላይ መሆኑ ለኢትዮጵያ እንደ ጥሩ አጋጣሚ ነው ብዬ ነው የማስበው እኔ በግሌ። ልክ ብለሃል። ካለው ተጨባጭ ሁኔታ አንጻር ስታየው እንግዲህ ጠቅላይ ሚኒስትሩ ካላቸው ቀና አመለካከት ለሀገርም ለሉዓላዊነትም ካላቸው ቀና አመለካከት እንዳያፍሩ ወይም ደግሞ እንዳይሸማቀቁም ያደረጋቸው ነገር ምንድን ነው? ህዝቡ when it comes to our sovereignty ሉዓላዊነታችንን በሚመለከት ጉዳይ ላይ ባንዲራችንን በሚመለከት ጉዳይ ላይ የሀገር ህልውናን በሚመለከቱ ጉዳይ ላይ
መቶ በመቶ ከጎናቸው ሊሰልፍ እንደሚችል አይተናል። ማስረጃ ኢትላንት አዎ ሶ ምንድነው ሜዳውን ፈረሱም ያውል አሁን ኢትስ ዩር ሪስፖንሲቢሊቲ ከዚህ ጉድ አውጣን ነው ያለ ያለው ህዝቡ። እኔ ደጋግሜ ተናግሬ ያለው ያው እግዚአብሔር ፈጣሪ ላደለው ማንኛውም የፖለቲካ ሰው ካቅምህ በላይ ሲሆን አም ሶሪ ሞክሬ ያለው አልተሰካልኝም እኔ ወርጃለሁ ከሊ በዚህ ቦታ መጥቷል ይላል አይደል? ቀደም እንዳልነው ደግሞ እድለኝነት እንደ እድለኝነት ኮሰርኩ ይሄን ነገር ያለህን ሪሶርስ የህዝብ ድጋፍ ቀና ይሆን አመለካከት ምናምን ሁሉ ተጠቅመህ ሌሎች ባለታሪኮች ባለታሪክ በሆኑበት መንገድ እኔ አሁን ብዙ ጊዜ እንደውና ኔልሰን ማንዴላ ምናምን ሲባል ያስቀኛል እነሱ የነጮች ሴታፖች ናቸው ይሄ ነው የማም ነው ኦፍ ኮርስ አደንቀዋለሁ ለሰላም ለምናምን ካለው እንትን አንጻር ምንድነው ያገሩን ፈረስ ባገሩ ሰርዶ እንደሚል የኛም ፕሮብለም ምንፈታው በነ ኔልሰን ማንዴላ ወይ ማህተማ ጋንዲ ምናምን ኤግዛምፕልነት አይደለም እኛ የራሳ እኔ በሚኒሊክ ኤግዛምፕልነት ነው ጠቅላይ ሚኒስትራዊ አገሪቷን ከሆነ መከራ ማሻገር አለባቸው ብዬ ማምነው። ሶ ግን እንደነዚህ ሰዎች ደግሞ ስማቸው እንዲጠራ ከፈለጉ this is a very good opportunity ብዬ ነው ማምነው። ይሄ ከኢንፎርሜሽን ዋር ጋር በተያያዘ ነው። አሁን እንዳልነው YouTube ቻናሎች በየቦታው ማቀብ ይደርስባቸዋል። ምናልባት ኢትዮጵያ እስከዛሬ የኛው መንግስት ነበር አይደል? ሚዲያ ሲያፍን የኖረው በሆነው ባልሆነው አሁን እንግዲህ ተመልከት ወደዛ ሄድን። አሁን ድሮ የኢትዮጵያ መንግስት ህዝብ ሲያስቸግረው ነበር ሚዲያ የሚያፍነው። አሁን የአሜሪካ መንግስት አገሮች ሲያስቸግሩት ተቀነ ዩቲዩብን እና ፌስቡክን ምናምን ሊያግድ ይችላል። እኔ አሁንም ሁሉ ግዜ እንደዚህ አይነት ነገሮች ሲመጡ በሁለት መንገድ ያያቸዋለሁ። አንድ ኦፖርቹኒቲ ይታየኛል ሌላኛው ደግሞ ምናልባት ጥንካሬያችን የሚፈተንበት መንገድ ብዬ ኦፖርቹኒቲ ብዬ ማስበው እስከዛሬ የምናየው ጽንፍ የረገጡ አገርን የሚያጠለሹና ሰዎችን እርስ በርስ የሚያናቁሩ የሚዲያ ፖለቲከኞች ከንትን ይርቃሉ ከእይታ ይርቃሉ ብዬ አምናለሁ። ሶ አንድ ረፍት ሊሆን ይችላል። ሁለተኛው ግን እንደ ኦፖርቹኒቲ ማየው ዚያዘር ዴም ሳስበው ነበር። እኔ እንደውም ጠቅላይ ሚኒስትሩን ትዊተር የሆነ ነገራቸውን አግዷል ሲባል በቃ እንደ ትራምፕ ማሰብ መጀመር አለብን የራሳችን የትዊተር እንትን እንደ ቻይና ማለት ቻይና ሆነ የምዕራቡን እንትን ምን ብዙ አጠቀሙ እነ ራሻ አይጠቀሙ እነ እስራኤል ምናምን አይጠቀሙ ለምን ሁሉ ግዜ ቨልነራብል ነው የሚያደርጉ እነዚህ የሚዲያ እንትኖች። ሶ ኢትዮጵያ ምን አልባት ለዛ ከዛ በላይ መስራት የሚችል የሰው ኃይል እንዳለን ተማመናለሁ። የራሷ የሚዲያ ፕላትፎርም ያስፈልጋታል የሚል እምነት አለኝ። በቃ ይሄ ምልክት ነው መንቃት አለብን። ቻይና እንደዛ አድርጋለች በነ ፌስቡክ በነ ትዊተር በነ ምናምን። አሜሪካ እኮ ሃይብሪድ ዋር በጣም የሞከረችው በቻይናው ፕሬዚደንት ጂፒንግ እንት ላይ ነው መንግስት ላይ ነበር በጣም ትልቅ ስራ የሰራችው። ምን አረጋጋቸው ይበለጣ ተነከሯቸውና ወደ ሌላ ምዕራፍ እንዲሻገሩ ሆኑ። አሁን ከቀማቸው በላይ ሆኑባቸው። ብዙ የዓለም አገሮች ሶሻል ሚዲያ የኮሙኒኬሽን ወይም የህዝብ ለህዝብ ግንኙነት መድረክ እንደሆነ ቢታወቅም ከሴኩሪቲ አንጻር በጣም ይፈሯቸው። እኛ ሀገር ነው እንጂ እስራኤል ታቃለው ውጭ ሀገር የተሰሩ ኮምፒውተሮች አትጠቀም። ኮምፒውተሮቹ ላይ ምን ተገጥሞ እንደሚመጣ ማንንም መናገር ስለማይችል ስኖ ተባውት ጋጀቶቹን አይደለም እናወራው። አፕሊኬሽኖች አሉ በጣም ሃይሊ ኮምፕሌክስ የሆኑ ሶፍትዌሮች ይኖራሉ ዩኒቨር ነው። አንተ ምናልባት በፌስቡክ አማካኝነት ከፍሬንዶች ጋር ሊሆን ይችላል መልእክት የምትቀያየረው ግን ሳምዌር ዴስቲኔሽኑ የሆነ ቦታ ደርሶ ሊሆን ይችላል በኋላ የሚፈለገው ቦታ ላይ የሚደርሰው ተታወራው ምትነ ኮሙኒኬት የምታረገው ነገር ሁሉ ተጠንቶ ማለት ነው። ኤኒዌይ ብዙ እንደው በዛ ረገድ ብዙ ማውራት አልፈልግም ብዙ ሙቀቱ ስለሌለኝ ግን ዞሮ ዞሮ የኢትዮጵያ መንግስት እንግዲህ በጠቅላይ ሚኒስትራችን ደረጃ ትዊተሩ የሚታገድ ኢንዲቪጁዋል ካለ መንግስት ማሰብ አለበት። ኦኬ ስለዚህ ዜጎቼም ከዚህ እንትን ነው ባይዘዌ አናዘር ስሌቨር እኮ ነው። በሎካል ቋንቋ በአማርኛ በኦሮምኛ በትግርኛ በምናምን ሊሆን ይችላል በፈለከው ቋንቋ ኢትዮጵያ ውስጥ እኔ 100 በመቶ ነው የምነግርህ። አሁን ይመስለናል እኛ ማይክሮሶፍት እንደውም አንተ ባለው ሚያም ስለሆንክ ብዙ ታውቃለህ ግን ማይክሮሶፍት እኮ ኤቭሪ ፒስ ኦፍ ፓኬጁ በአንድ ድርጅትና አሜሪካ ውስጥ አይደለም የሚሰራው ኮንትራክት እየተደረጉ እነ ህንድ የሰሩት ሌላ ሌላ ሀገር አውሮፓና አፍሪካ ውስጥ ሁሉ የተሰሩ አፕሊኬሽኖች አሉ። ያ ምን ይነግራል ኢትዮጵያ ውስጥ ከበቂ በላይ
ፕሮግራሚንግ ኢንጂነሮች እና ቴክኒሽያኖች አሉ 100% የራሳችን ኮምፒውተርስ ክንሰራ ቢያንስ የራሳችን አፕሊኬሽን መስራት ብንጀምርና እንደነዚህ አይነት ሶሻል ሚዲያዎች ሊፈጥሩብን የሚችሉትን ቀውሶች በጊዜ አድሬስ ብናደርጋቸው በጊዜ እንትን ታክል ብናረጋቸው መልካም ነው ብዬ አምናለሁ። ኢንፎርሜሽን ኔትወርኩን ሴኩሪ የማድረግ ኃላፊነት ይዞ ማንዴት ይዞ የሚንቀሳቀስም ተቋም ስላላት በነዛ ተቋሞችም ተጠቅሞ ቢሆን እነዚህ አይነት ነገሮችን ከምዕራባውያንና ከአሜሪካውያን ጥገኝነቱን ነጻ ለማድረግ ምናልባትም መጀመሪያ ህዝብና መንግስትም ያለው መተማመን መዳበር አለበት። መተን በመንግስት ወረጃ ቋት ውስጥ ደግሞ እንለፍ ሲባል በሎካል በሚያፍሩ ሰዎች ውስጥ ምንወርቃለን የሚልም ስጋት ሊኖር ስለሚችል ይህንን ነገር በደንብ ሰፋ ተደርጎ ቢሰራ ግን ጥሩ አጋጣሚ ነው። አሁን በዚህ ሰዓት ላይ ይህን ነገር ኢንትሮዲውስ ቢደረግ ይህንን ለመስራት ሀሳቡ ተነስቶ ቢጀመር ህዝቡም ለመቀበል የሚመቸው ሰዓት ነው። ምክንያታዊ ምን ሆናለን አሁን ለምን ከፌስቡክ ኢትዮጵያ የሚል ወይም ደግሞ ሌላ ሶሻል ሚዲያ እንደዚህ አይነት ፕላትፎርም ቢዘጋጅ ሰው ሁሉን ወደዛ ሙቭ ለማድረግ ጥሩ ሪዝን አለን። የሀገራችንን ህልውና ከመጠበቅ አንጻር ያለውን አስተዋጽኦ አይተን ስሚል እንደው ፌስቡክም ባዟል ኢትዮጵያ ይገጽ ብለ ለመሰለ አሁን እኔ በምዕራባውያንና በአሜሪካን የዚህ የሃይብሪድ ዋር እንትናቸውን በደንብ በጥልቀት ስትመረምር የሚገባህ ነገር በጣም ብዙ ጅራፎች አዘጋጅተዋል። በየትኛው ጅራፍ መቼ እንደሚገርፉን ያቁበታል እነሱ። እኛ ለእያንዳንዱ ጅራፍ የሚበንትን የሚመጣጠን ስነ ልቦና ማዘጋጀት አለብን። በሚዲያ ይመጡብናል፣ ሚዲያው እንዴት ነው ማኔጅ ማድረግ ያለብን? ባለም አቀፍ አበዳሪ ተቋማት ይመጡብናል። ኦኬ ለጊዜው አማራጭ ላይ ኖረን ይችላል፣ ከብድር ላንወጣ እንችላለን። ግን ሌላ ኦፕሽን አለን? ሁልጊዜ ፕላን ቢ የሚባል ነገር የለም አለን ወይ ነው። በፖለቲካል ዲፕሎማሲው በጦር መሳሪያ ማዕቀብ ይጣልብናል። በደርግ ጊዜ እኔ አውቃለሁ በጣም የሚገርም የጦር መሳሪያ የማምረት ብቃት ላይ ደርሰን እንደነበረ። ዋት ሃፕን ቱ ዛት ሳይኮሎጂ? አሁን ያ ስነ ልቦና የምን ደረሰ? እሱንም አውድመውብናል ወይስ ይህን የሚሊተሪ ባለሙያዎች የበለጠ ያውቁታል? ግን ቢያንስ ኢትዮጵያ የነፍስ ወከፍ መሳሪያ ከማምረት አንጻር ሚዲያን አማራጭ ከማቅረብ አንጻር ይሄ ዓለም አቀፍ ሚዲያው ሊያሳድርብን የሚችለውን ተጽዕኖ መቋቋም የሚያስችል ስነ ልቦናና የሰው ኃይል ማዘጋጀት በእነዚህ ላይ በደንብ ጠንክረን መስራት ያለብን ይመስለኛል። በጣም ትክክል። በተለይ ቴክኖሎጂ ትራንስፈር ላይ ልክ አሁን አየር መንገዳችን ለአፍሪካ ውስጥ ላሉ ሌሎች አየር መንገዶችም የጥገናና ሌሎች ስልጠናዎችን እስከ መስጠት ድረስ እንዲያድግና በራሱ በኢትዮጵያውያን ብቻ እንዲመራ እንደተደረገው እነዚህን ሌሎች ቴክኖሎጂዎችን እንዲሁ በተለይ ከሚሊተሪ ጋር የተያዙ ቴክኖሎጂዎችን ትራንስፈር ተደርጎ ቴክኖሎጂው ኢንዶር ቢሰራ የበለጠ ሀገራችን ደህንነት ውስጥ ሴፍ ትሆናለች። እኔያው ጥሩ ነገሮችን ያነሳ ነው። ምናልባት ይህንን ሀሳብ ብዙ የሚያስወራ ስለሆነ ብዙ ልናወራበት እንችላለን ብዬ አስባለሁ። ሌላ ቀን ከአቶ ንጉሴ ብርሃኑ ትንታኔ ይህንን ይመስል ነበረ። በሌላ ፕሮግራም በድጋሚ እስከምንገናኝ መልካም ቆይታ።